ልጅ ወይ እማ አንድ ነገር ልነግርሽ ነው በቃ ልንፋታ ነው ሰሚ ልጅ ለተወሰኑ ቀናት ስትጋጩ ስለነበር ብቻ ፈጭ ልታደርጊ ነው እማ እባክሽ አሳዘኝ ታሪክ አታድርጊው አንቺ የኔን እጅ ይዘሽ አባቴን ለመተው ጠንካራ ያልነበርሽም እና እሱን ረዳሻለሁ ስለዚህ አሁን እኔን ትሰሚኛለሽ ከዛ ቤት ተያይዘን እንወጣለን እሺ ስሚኝ ፍቺ መፈጸም ይሄን ያልቀላል አይደለም ደሞስ የት ልንሄድ ነው የት ልንኖር ነው እሱን ለኔ ተይው አትጨነቂ ውሳኔን ብቻ አክብሪልኝ ግን ጧት ስለተፈጠረው ግጭት ክብሪት እንዳሰማ በጣም ነው የምትጎዳው አይ አይ አሁን ትምህርት ቤት ናት ልጄ በቃ ቀይን አዘጋጅልኝና ከሰዓት በኋላ መጣለሁ ክብሪት ንጃት መጣለሁ ለዛሬ ማታ ሆቴል ማደር እንችላለን አረ ተይ ባክሽ ልጄ እባክሽ ተይ አሁን በጣም ስለተናደርሽ ነው ተይ ባክሽ እማ ትንሽ ገንዘብ አለሽ እኔ ደሞዝ ገና አልተቀበልኩ እና ደሞ ቤት መከራየት አለብን ልጄ እኔ ምንም ገንዘብ የለኝም ግን ደሞ ለሰርግሽ የተሰጠሽ ወርቅ አለ ከፈለክሽ እሱን ሸጠን መጠቀም እንችላለን እንደዛ ቢሆን አይሻልም እና ለሰርግ ያገኘሁትን ስጦታ ለፍቼ ማስኬጃ ሊሆነኝ ነው አንዱንም ወርቅ እንዳትይዩ ቅድመ ክፍያ እንዲሰጡኝ ቢሮ ጠይቃለሁ ታዩ በቃ ከቢሮ ወስዳለሁ አታስቢ ልጄ በቃ ለተወሰኑ ቀናት ሱልጣና ቤት እንቀመጥ እስክትረጋጊ ድረስ እዛ እንሆናለን እማዬ ቤናል እዛ ቤት አለች እትዬ ሱልጣን ሁሌ የመዲ ፍቅረኞችን አስጠላ አይደለችም እኮ ጊዜ መፍትሄ አልፈልግም ሀሳቤ ቁርጥ ነው ዘይነብ ተይ ተስፋ ትቁረጭ ውዴ ወደ ኋላ መመለስ የለም እባክሽን እቃይን አዘጋጅልኝ እባክሽ ሄሎ ሰላም የቤት ኪራይ ማስታወቂያችንን እንደውለው መቼ ላይ ይችላልው? ይቅርታ ቤት ተከራይቷል እናመሰግናለን እውነት እሺ በቃ እኔም አመሰግናለሁ ሄሎ ሰላም እንዴት ዋላችሁ? የሚክራይ ቤት ማስታወቂያችን ነበር ቤቱን መጥቼ ማየት ይችላልው ባካችሁ? አሁን መጣተ ምን ሲቆረ ቤቱን ላሳይ ይችላልው ማታ ላይ ልታይዋት እሺ በቃ አሁን እመጣለሁ ባስ ይዤዛ ለመድረስ ግማሽ ሰዓት ሊፈጅብኝ ነው ነገር ግን ብዙም አታስጠብቀኝ ማይደል በአንድ ሰዓት ውስጥ ስራ መግባት አለብኝ ቤቴ ከሚከራየው ቤት አጠገብ ነው ስትደርሺ ደውይና እመጣለሁ እሺ እሺ እመጣለሁ አመሰግናለሁ ይህንን እንደዚህ ያደረገችው ዘይነብ ናት? አሁን እሺ የት ናት? የለች ስራ ሄዳለች ምን ጠብቀህ ነበር መሃዲ? በጣም ነው የጎዳሃት ድሮ ትምህርት ቤት እንዳትሄድ አባቷ በር ይቆልፍባት ነበር አሁን ደግሞ አንተ መቆለፍ ጀመርክ ወንድሜ እንኳን ደህና መጣህ የደረሰብንን ውርደት አየህ አይደል ልጅቷ እዚህ ቤት ውስጥ ስትመጣ ልክ እንደ ልዕልት ነበር ሲያደርጋት የነበረው ግን አሁን መዶሻ ይዛ የምትሰባብር ጭራቅ ሴት ሆናለች ወንድሜ ይሄ ቤት እኮ
ያባቴ ቤት ነው እንዴት በደፈር ነው ብሩን የምሰባብረው ደሞ ልክ ባሏ መጥፎ ነገር ያደረገ ይመስል ይሄኔ ውድ ተከበሪ አርፈሽ ቤት ሁኚ ብቻ ነው ያላት እነት ይሄኔ እኮ በሷ ቦታ ሌላ ሴት ብትሆን ኖሮ እባክሻውን እንኳን ታልቃት ትግቢ እህቴ እሺ አንዴ ቤት ውስጥ የኖርን እንዴት ነው እንደዛ ላላ አደረገ የምትችለው ይሄ ነገር እኮ እኔንም ይነካኛል እሺ ስላሳዘንኩሽ ይቅርታ እናትራኪኒ ስላስከፈሽም ይቅርታ አድርጊልኝ አአ መህዲ ወዴት ልትሄድ ነው ይሄ በር እንደዚህ ሊውል ነው እንግዲህ በቃ አሊን ልጥራውና እሱ በሩን ይሰራዋል ቆይ ምንድነው እ መህዲ ዘይነብ ላይ እንዲነሳባትና እንዲጣሉ አደረክሽ አይደል በስራሽ ደስ አለሽ አሁን ሊፋቱ ነው አ ዘይነብ በቃ ወስናለች አይ ሙጅጋን እንኳን ደስ ያለሽ በስተመጨረሻ ልፋትሽ ፍሬ ያገኘ ይቅርታ ሳኪኔ ግን ቆይ እኔ ምን አደረኩ ልክ ከሪምና አስሌ ሆኑና በመሐላቸው ያለ ያያቸው ተራራ ያለ ይመስላት ተናገርኝ እንጂ ተስማምቶ ተጋቡ ከራሳቸው አለ መግባባት በቀር በመሐላቸው ምንም አይነት እንቅፋት የለም እንደሚወራው ቢፈጠሩ ኖሮ ለመፋታት አይወስኑም ነበር በቃ ስለ ፍቅር ምንም አይገባሽም አይደል ብቻኛ የነበረሽ ፍቅር ሳጥን ውስጥ ካለው ቀለበት ጋር ነበር ግን እሱንም አቃጠልሽ በናሉዴ ባስቸኳይ መገናኘት አለብን እሺ ውዴ ልነግርሽ የምፈልገው አንድ ነገር አለ ስትቺ ደውይልኝ በፍጥነት ሀ አንደኛ ፎቅ ላይ ቢሆንም ፀሐይ ይገባል ምንም አይነት ርጥበት የለው ለስራ ቦታሽ ቅርብ ነው መሰለኝ አዎ ለዛ ነው ባስቸኳይ ማየት የፈለኩት በርግጥ ቀለም ከተቀባ ቆንጆ ይሆናል አይደል ማቀቢያውንና አንዳንድ ማስተካከያውን ከኪራው ላይ ነው አመንቀነሰው ቤቱ መታደሱ የማይቀር ነው በዚህ ዋጋ እንደዚህ ያለ ቤት ልታገኛት እቺ ላይ መታጠቢያ ቤቱ ላይ እሺ ይሄኛው ነው አዎ ኪራዩን ቆይ ኪራዩን ስንት ነው የምትለው? ቅድመ ክፍያ 2000 ሊሬ ነው የሚለው። ግን ቅድሚያ እንዳይቀበልሽ ባለቤቱን ላናግርልሽ ሞክራለሁ። ወይ ደግሞ እኔ ከማገኘው ኮሚሽን ላይ ቅናሽ ላድርግልሽ እችላለሁ። በጣም አመሰግናለሁ። እንደዛ ከሆነ የባንክ ሂሳብ ቁጥርን ላክልኝና የተወሰነውን አስገባላለሁ። ምክንያቱም ስለምቸኩል ነው። ነገ መጣለሁ። ስለዚህ ቁልፉን ነገ ጧት ስመጣ አቀበላለሁ። እሺ? ያው ቤቱ ስለሚስተካከል ችግር የለውም እመቤት። ሁሉም ሰው እንዳንቺ ቆራጥ የሆነ ውሳኔ ሰጪ ቢሆን ጥሩ ነበር። ባለትዳር ነሽ? ፈትነኝ ሁለት እናቶችና አንድ ልጅ አለችኝ ከነሱ ጋር እዚያ ብሬ ነው የምኖረው ስለዚህ መበለት ነሻ ጠበቃ ነኝ ጌታዬ እናም ስራ አለኝ የትዳር ህይወቴ ለቤት ኪራዩ ብዙም የሚያስፈልግ አይመስለኝም ስለሚከራይ የሰው ማንነት ባለቤቱ ማወቅ አለበት ለቤተሰብ ነው ማከራየት የሚፈልገው ወንድ የሌለበት ቤተሰብ ነን ስርዓት ያለው ቤተሰብ እንዳልኩ ክፍያውን በባንክ ሂሳብ ቁጥር ላይ አስገባልሃለሁ እና መባክህ እኔ በሩን ቁልፍ አስቀይርልኝ እሺ ሁሉንም አስተካክላለሁ እነሱ ካርቶኖች ላይ ኩሽና ቀብለሽ ጻፊ ከዛ ደራርበን እናስቀምጣቸዋለን ሲጓዙ አይሰበሩ ሲወስዷቸው ከተሰበሩ ግን የሰዎቹ ንግር ነው መሰብራ እሺ ጽፍበታለሁ ማይ ማን ነው እኔ ነኝ ሱልጣና ክፈችልኝ እህቴ እርዳታሽ እንፈልጋለሁ ይህን ቤተሰብ ያጣመርሽው አንቺ ነሽ ስለዚህ አሁን ትዳራቸው እንዳተርፎ ምክር ለግሽኝ ሰላም የኔ ልጅ እንዴት ነሽ አክስቴ ቤናል እስካሁን አልመጣችም አይደል እዚህ ካለች እንዳላወራ አይ ሂጅ አምጥቻታለሁ ክፍላ ውስጥ ነው ያለች እዛ ሜዳ ችግር ፈጠረችባቸው አላውቅም ግን አሁን አንቺ አታስቢ አትሰማሽም ምን ተፈጠረ ዘይነብ መህዲ ልትፈታው ነው በለው
ወንድሜ እንኳን ደህና መጣ። ቆይ ምን ሆነሃል ወንድሜ? መጀመሪያም እኮ ነግሬህ ነበር ወንድሜ። ዘይነብ አንድ ቀን ትታይ ትሄዳለሽ ብዬ ነበር ነግሬህ ነበር። ግን ያኔ አንተ አላመንከኝም ነበር ወንድሜ። ይኸው አሁን ያልኩህ ነገር ተፈጠረ። በቃ በቃ ንገረኝ ወንድሜ፣ ምን ተፈጠረ? እንዴት ነው ራሴን እንደዚህ ያለ ሁኔታ ውስጥ እስከባውት? ሰዎች ሴት ልጅ የእናቷ ጣፈንታ ነው የሚደርሳት ሲሉ ይሄን ማለታቸው ነው? ግን ጣፈንታን በራሴ ፍላጎት ልረታው ነበር። ታዲያ ይሄ ማለት ከየት ነው የመጣብኝ? ልጅ ያለው እንዲህ ያለ ነገር አላሳለፍኩም። በራሴ ተናድጄበት ነበር። በጣም አዘንኩ። ውስጤ ያለው ንዴት ልቤን ስላቃጠለው ከራሴ ጋር ተጋጭቻለሁ። ዳግመኛ ከራሴ ጋር አላወራም። ውስጤ ያለውን ድምጽ ዝም አስብየዋለሁ። ከዛ በኋላ መክፈቻ ነገር ፈልጋ እንዴት እንዳገኘችው አላውቅም፣ ብቻ አንስታ በመፈልቀቂያ በሩን ሰብራ ከፍታ ወጣች። እሱ ሲሁን ይሁን ንዴቷ የለቀቃት መስሎኝ ነበር፣ አለቀቃትም። ቆየት ብላ ደወለችና ልትፈታው እንደሆነ ነገረችኝ። እኔም ተይ ቤተሰብ ነው ብላትም አልሰማችኝም። ቤተሰብ መበተን እንዲቀላል ሆነ ወይ? ግን እኔም በዚህ አልቃወማትም አክስት ሳኪኔ፣ መህዲን ያደረገውን ነገር ማመን አይቻልም። አዎ ለምንድን ነው እንዳትወጣ በር የቆለፈባት? ምን ማለት ነው? ልክ ነሽ። ግን ድሮ እናቴ እንዲህ ትለኝ ነበር፣ ልጄ ትዕግስት ልመጂ፣ ወንዶች ስህተት ይሰራሉ፣ እነሱ ሲሳሳቱ እኛ ሴቶችን ማስተካከል ያለብን ትለኝ ነበር። እንደዚህ እያለች ትመክረኝ ነበር። ትልቁን ሰውዬ እንደ ልጅ እያደረግሽው ነው። ሁሉን ነገር ያበላሹና ከዛ ሲያለቅሱ ታያቸዋለሽ። እንደዛ ከሆነ መቼም አያድጉም። አንቺም አትከራከሪለት እንጂ እሱ ትልቅ ጥፋት ነው ያጠፋው። እሱም መካዳችም። ቆይ መህዲ ላደረገው ነገር ተወቃሿ እኔ ነኝ ሱልጣና? አይ አይደለሽም አክስት ሳኪኔ፣ እቺ ልጅ አገባችሁ ለአንቺ ስትል ነው። እሺ በኋላ ላይ ከመህዲን ፍቅር ያዛት እሱን አምናለሁ፣ ግን አንቺ ባጋባሻት ሰው እቺ ልጅ በዚህ እድሜዋ በጣም ብዙ ስቃይ እያሳለፈች ነው። አክስቴ እስኪ አስቢው፣ አሁንም አንቺ በመረጥሽላት ሰውዬ መሰቃየት አለባት? ግን የማይተዋወቁ ሰዎች አይደሉም። አንደኛው አባቷ ነው፣ ሌላኛው ደግሞ ባሏ ነው። ገባኝ። ግን አክስት ሳኪኔ ቤተሰብ ማለት እንደዛ አይደለም። መህዲን እዛ ቤት ውስጥ ዘይነብ ላይ ሲቆልፍባት እጅግ በጣም የምትጠላው መጥፎ ትውስተዋን ነው የሚቀሰቅስባት። ልክ ነሽ። ለመረዳት ሞክሪ ሳኪኔ። ኤሚኔ ፋሩክ ጋር ኮበለለች፣ ልሞት ደርሼ ነበር። ልጅን የማጣት ስሜትን ከማንም በላይ አንቺ ታውቂዋለሽ። አይታይሽም እንዴ ዘይነብ አሁን ትዕግስቷ ተሟጧል። አባቷን አስቢ፣ በአካባቢው የለም። ለተወሰነ ጊዜ ፈለገችው፣ ከዛ ቆመች። ኤሚኔ ልክ እንደ እህቷ ነበረች። ባደረገችው ነገር ተናዳ አላናገረቻትም። አሁን አንቺም ከዘይነብ ጎን የማቆሚ ከሆነ ታዝንብሻለች። ዘይነብ እኮ ሁሉ ነገሬ ናት። እኔ ላይ ተስፋ ከቆረጠች ምን ልሆን ነው?
አህ ሳኪኒ ቤትን ቤት የሚያደርገው ባል አይደለም ልጅና ልጅ ብቻ ነው ስለዚህ ከልጅሽ ጎንኝ እሺ ግን ቆይ ሁለት ሴቶች ብቻችን እዚህ ትልቅ ከተማ ውስጥ ምን ልናደርግ ነው የሚጠብቀን የሆነ ሰው ከሌለ ምን ቆይ ምን ልንሆን ነው ከጎናችን የሚኖር ወንድ ያስፈልገናል ካልሆነ እንዴት ይሆናል እባክ ሳኪኒ ስለምንሽ ታይ ያን ሁሉ አመት ባልሽ እየተንከባከበሽ የኖር አታስመስ እሱማ አዎ አንቺ እየሰራሽ አይደል ያኖርሹ አዎ ልክ ነው ዘይነብ ደግሞ ጠበቃ ናት አንቺንም የሚያኖር ገቢ አላት ልጅሽን መኛት አይ ዘይነብ ናት ሄሎ ልጄ እማ ቤት አግኝቻለሁሽ ቤት በዚህ ፍጥነት እማ ስሚን ልታስቆምኝ እንደማከረ አይ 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 እንደዛ ማለት አይደለም የኔ ልጅ ቤቱን በፍጥነት አገኘሽ ብዬ ተገርሜ ነው እውነት በጣም ፈጣን የሆንሽ ልጅ ነሽ ሁሉንም ነገር ወዲያው ነው የምታደርጊው እውነት በጣም ጎበዝ እኮ ነሽ የኔ ልጅ እማዬ የእውነት ይሄንን ካንቺ በመስማቴ በጣም ደስ ብሎኛል አሁን ስላለብኝ በቃ በኋላ ደውልልሻለሁ ይሄን ልነግርሽ ነው መልካም ቀን የኔ ውድ ደህና ዋይ ተው ለሁላችን ቤት ተከራይታለች ሳኪኒ በሌላ አትውሰጂብኝ እኔም እኮ ቢቻል ትዳሯ እንዲበተን አልፈልግም ግን ደግሞ መሄድን ዘይነብን እንዲያሳዝናት በፍጹም አልፈልግም አክስቴ እባክሽ አዳምጪኝ ውሳኔውን ለዘይነብ ታዩ እሺ ልጅቷን አታድክሟት በተለይ ደግሞ አንቺ አክስት ሳኪኒ ቁስሏ ላይ እንጨት አትስደጂባት አይ አይ እሺ አሁን ትምርቴን ተመረያለሁ ልጄ ግን የእውነት እኔ በሆን ኖሮ ይሄ መጀመሪያ ስህተቱ ስለሆነ ይቅርታ አድርግለት ነበር ግን ዘይነብ ይቅርታን አታውቅም እኔ ባሌን ላመታችየው ነበር ግን ደግሞ በመጨረሻ ትቶኝ ሄደ ዘይነብ ትክክል ናት ያደረገችው ልክ ነው አይደለም ሱልጣን በትክክል ሳኪኒ በትክክል እናት ማለት እንደዚህ ነው አዎ አሁን ተነሽና መስተዋቱ ፊት ቆመሽ አሁን ያልሽውን ቃል ለራስሽ ድገሚው እሺ ግን እንዳታለሽ እናትሽ እንዴት እንደምታስብኝ አየሽ ልጅ እዚህ ሳካላሽፍኩም እንደሆነ ነው እማዬ እትዬ ሱልጣን ውይ የሐኪም ቀጠሮ ስላለኝ ልወጣ ነው የምትፈልጉት ነገር ካለ ገዝቼ እመጣለሁ አይ ልጄ ምንም ነገር አያስፈልግም ግን ደግሞ ሰራሃት ቢያገኝሽስ ፈጣሪ ይጠብቅሽ ልጅ አብርሽ አይ አይ እህቴ ታክሲ ጠርቻለሁ ማንንም ሰው ስለማላገኝ ቶሎ ነው የምመለሰው ቻው እንገናኛለን ቆይ ልጄ ግን እየተጠነቀቅሽ እንዳስብ እንዳታደርጊ እሺ ሐሳብ አይግባሽ በጣም ጥሩ ደስ ይላል ሱልጣን አይዞሽ ልጅ አይዞሽ አብርሽ ልምጣ ልጄ መጥፎ ነገር እንዲደርስብሽ አልፈልግም ደስ ይላል ያዝልቅላችሁ ምን ላድርግ ሳኪኔ አብራነች አደራ ተሰጣኛለች አትዘኝላት የልጄን ትዳር የበጠበጠችው እሷ ናት ቤናል ናት እንዴ ዘይነብን ቤት ውስጥ የቆለፈችባት ቤናል አርግዣለሁ ብላ ቤታችን መጣች ከዛም የልጄን ትግስት ተፈታተነችው አይታይሽም እንዴ ልጄ ትግስቷን አጣለች ስጀመሪያች ቤናል እዚህ ቤት ባትኖር ኖሮ ዘይነብ ሌላ ቤት አትከራይም ነበር ሱልጣን እስክትረጋጋ እዚህ ትቀመጥ ነበር ምናልባት የልጄ ችግር እንደዚህ አይሆንም ነበር ምናልባትም ወደ ቤቷ ትመለስ ነበር እኔ እዚህ ባላሳርፋት ቤናል እናንተ ቤት መምጣቱ አይቀርም ነበር ቤናልን ቤት ያስገባት የዘይነብን ትዳር ለመታደግ ነው ግን አንቺ አይገባሽም ሳኪኒ ይሄ ችግር ከአቅማችን በላይ ነው ወይዘሮ ዘሊያ ብትመጣ ይሻላል መታ መሄድንንም ያቺ ሙጅጋንንም እና ቤናልንም ልካቸው ማስገባት ነበር በቃ በቃ እረፊ እረፊ እህቴ ተይ ለወይዘሮ ዘሊያ አደውይላት ሴትዮዋ የልብ ችግር አለባት ሊፋቱ እንደሆነ ስትሰማ በሽታዋ ሊነሳባት ይችላል እባክሽ ለሚፈጠረው ነገር በኋላኛው ነን የምንጸጸተው ምንም ማወቅ የለባትም ይሄን ነገር እንዳትሰማ በይኔ ተቀመጪ ነይ እንዴት አደርክ ነያት እንዴት አደርሽ ወይዘሮ ዘይነብ ነሽ አይደል አዎ ልክ ነው ነኝ ይቅርታ አንድ ነገር ልጠይቅ ነበር የመጣሁት ይቻላል ምን ልረዳሽ እችላለሁ ወይዘሮ ዘይነብ የሚቻል ከሆነ ቅድመ ክፍያ መውሰድ እችላለሁ ወይዘሮ ዘይነብ አዝናለሁ ብፈልግ ራሱ ወር እንኳን ስላልሆነሽ መክፈል አልችልም ይሄ ድርጅት ውግ ነው አይቻልም
አቶ ባርሽ ብቻ ነው መቀየር የሚችለው። ይገባኛል። አስፈላጊ ነገር ስለገጠመኝ ነው። ላንዴ ብቻ እንኳን በዚህ ነገር ተተባበርኝ አችልም። በረዳሽ በጣም ደስ ይለኝ ነበር፣ ግን የማይቻል ነገር። ገባኝ። መልካም ቀን። አመሰግናለሁ። ዘይኖ እንዴት አደርሽ? ደህና አደርሽ? ዘይኖ ብዬ ልጠራሽ እችላለሁ አይደል? ቅር አይልሽ? ምንም ችግር የለውም። ቡናሽ ይኸው። ውይ በጣም አመሰግናለሁ። ምንም አይደል። ጥሩ ስሜት ተሰምቶኛል። አመሰግናለሁ። እንዴት አደራችሁ ሴቶች? ዛሬ ብዙ ስራ ነው ያለባችሁ። ዘይነብ፣ አቶ ባርሽ በቡልጋሪያ ጉዳይ ላይ የመጨረሻውን ውጤት እንድትሰሪለት ይፈልጋል። አዎ፣ እሺ እሺ። ኢሜሉ ደርሶኛል። በቃ እንጀምረዋለሁ። አቶ ባርሽ እዚህ አለ አይደል? አይ፣ ጠዋት ላይ ስብሰባ ስለነበረ እስካሁን አልጨረሰም። ፓስፖርትሽን አምጥተሻል አይደል? ትናንትና መልእክት ልኬልሽ ነበር። አዎ፣ ጠዋት አስገብቼዋለሁ። የረሳሁት መስሎኝ ነበር። ግን ደህና ነሽ? ጥሩ መንፈስ አይታይብሽም ዘይነብ። የሆንሽው ነገር አለ እንዴ? አይ፣ የእንቅልፍ እጥረት ብቻ ነው። እሺ። ሁላችሁም እንዴት አደራችሁ? እንዴት አደራችሁ? ባርሽ እንዴት አደርክ? ወይዘሮ ዘይነብ ምን ነው እጅሽ? ምን ሆንሽ? ብነግርም አታምነኝም፣ ግን በር ቀርጥፎኝ ነው። በቶሎ ይማርሽ። አመሰግናለሁ። መልካም ስራ። እናመሰግናለን አቶ ባርሽ። እናመሰግናለን። እባክህን ካላስቸገርኩ 5 ደቂቃ ብቻ ልሰጠኝ ትችላለህ? የግል ጉዳይ ነበር። እሺ፣ አሁን የቪዲዮ ስብሰባ አለኝ። በማል አስታውሽኝና እናወራለን። እሺ፣ አመሰግናለሁ።